የሩካቤ አካል የወንድ አካል ማለት ነው የዘርፍሬ አካል ትልቅ መሆንና መጠነኛው ትንሽ መሆን አስተዋጽኦ አይደርክ። ለምሳሌ አሁን የግብራውን አንምንለው ራስን በራስ ማርካት ወደ ሌላ ሊድም ራስን እየጠብቃል ሌሉና ግን ፊልም ያዩ ወይም ደግሞ አይመራቸው ላይ የሆነ ሰው እየሳሉ ወንድ ሴት ወንድን እየሳሉ ራስ በራስን ለማርካት ይሞክራሉ። ብዙ ጊዜ በተፈጥሮ ወንድ ልጅ ቶሎ የመርካት የተፈጥሮ ሁኔታ አለ። ሴት ልጅ ደግሞ ቀስ ይያለች የመርካት ነገር አለ። የወንድ የሩካቤ አካሉ ትልቅ ስለሆነ ለእሷን ፍቅር ሳይሰጣት እንክብካቤ ሳይሰጣት ቀጥታ ወደ መኝታ ሄደ ማለት የጉልበት ስራና ያደከማት ነው እንጂ ይያርካ አይደል። እንዴ ሴቶቹ ሳይሳስኑ አይቀርም። ይሄ ይገባም። እርካታ ይጋራ ደስታቸው ይጋራን። ስለዚህ እሷንም ደስታ ሊጠብቅላት ይገባል። አንሶብኛልና እሷን ላስደስት አልቻልኩም በየፊልሙ በምንም መታየውና የኔ ትንሽ ነው ብሎ አይጨነቁ እንደዚህ በቃ ገና ስቀርባት ሰውነቴ እንዲለኛል ሚል ባላል። ከመቼ ጀምሮ ነው እንዴ ልጅ ወልደን ከብደን ደስ ብሎን አሁን ይመጣ ነው? ይሄ ትንኮሳ ነው። ታሪ የሰነፈው ወይም ደሞ ያልፈለገው ውጪ ላይ ሌላ ጋር በቃ ከዛ ወይ ስልክ መፈተሽ ወይ ነገር መፈተሽ ይጀምራል። በቃ እሱ ይቸኩላል ቶሎ ስሜቱን ይጨርሳል። እኔ ግን አንድ ቀንም ተደስቼ አላውቅም የሚሉ ሚስቶች ብዙ ናቸው። ሰላም የተወደዳችሁና የተከበራችሁ የመንከር ሚዲያ ተመልካቾቻችን እንደምን ሰነበታችሁ እንደምን ቆያችሁ? ዛሬም በመንከር እንመካከር በሚለው ዝግጅታችን ከመጋቢ አላፍ ቀሴስ ፋሲል ታደሰ ጋር በሌላ ሐሳብና በሌላ ርዕስ ላይ ተዘጋጅተን መተናል። የዛሬው ርዕሳችንም በሩካቤ አለመጣጠም ችግርና መፍትሄው በሚል ሐሳብ ላይ ከመጋቢ አላፍ ቀሴስ ፋሲል ታደሰ ጋር አብረን እንቆያለን። እናንተም አብራችሁን እስከመጨረሻ እንድትቆዩ መልእክታችን ነው። መጋቤ እንደውስኪ ሰሞኑን በልዩ ልዩ ክፍላት ላይ ስለ ሩካቤም ማንስተናል። ከሩካቤ በፊት ስለ ትዳርም ስለ ጮኝነትም ማንስተናልና በሩካቤ ያለመጣጣም ምክንያት ምንድን ነው? ሰዎች በትዳር ላይ በሩካቤ የማይጣጣሙበት ምክንያት ምንድን ነው? አዎ መልካም። በእርግጥ ይሄ ርዕስ መነሳቱ በራሱ ጥሩ ነው። እንደውም ከባለፉት ርዕሶችም ሰፋ ባለ መልኩ ማለት ሰዎች በጥልቀት በግልጽ እንዲነጋገሩበትም በጣም እናበረታታው ክፍል ነው። አንዳንዴ በማፈር በመተፋፈር ባለ መጠያየቅ ችግሩ ሌላ ሆኖ ግን መፍትሄ ሳያገኝ ይቀራል እና እንደውም ለምሳሌ የሩካቤ አለመጣጣም ምንጩ ከዛ ደግሞ ምክንያቱ ምንድነው መፍትሄው ምንድነው የሚሉ ሐሳቦች ልናነሳ ነው። ከዚህ ሁሉ በፊት ግን ራሱ ተመልካቾች እርግጠኛ ነኝ ትኩረት እንደሚሰጡት ተስፋ እናደርጋለን። ይሄንን ራሱ ግንዛቤ ያለማግኘት ስለ ስርዓተ ሩካቤና በሩካቤ እግዚአብሔር ፈቅዷል አልፈቀደም መቼ እንዴት የሚለውን ካለማወቅ ራሱ ካለመገንዘብ ይገባና ትዳር ላይ በጣም መስቀልቅል ነገሮች ይፈጠራሉ። ራሱ ይሄን ጉዳይ ማውራት ማንሳት ራሱ እንደ ነውር ያዩታል። ስለዚህም የሚገርመው ብዙ ጊዜ በዚህ ደስተኛ ስለማይሆኑ ምክንያት የሚያደርጉት ሌላ አፋዊ ነገር ነው። እንዲያርጎኝ ይላሉ አንዳንድ የሽምግልና ላይ። ጉዳይ ግን የሩካቤ ጉዳይ ሆኖ ይገኛል። በጣም ጥሩ መርማሪ ከተገኘ ማለት ነው። እንደ ወደ ጉዳይ ሲኬድ አይ እንዲማ በመኝታ ከተገናኘን እኮ አመት ሆነን በመኝታ ብንገናኝም እኮ በጾም እኮ በሱ እኮ አልደሰትም በሱ አልደሰትም ብሎ ለካ የዛ ሁሉ ጓዝ ጉዳይ ይሄ ነው። 12 ሰዓት መጥተው አመሸ ምትላለች የ12 ሰዓት መሸ እንዴ ብለን ስንበረም ሌላ ነው ጉዳዩ ለካ። በመነጫነጭ አዎ መነጫነጭ መቆጣት ጠባይ መቀያየር እና ውሃን የሚያስጮኸው ውስጥ ያለ ድንጋይ ነው ይባላል። ውሃ በራሱ አይጮህም ድንጋይ ላይ ሲፈስ ግን ለካ ያ ሁሉ ጫጫታ ያለው ጨዋታ ለካ ከውስጥ ያለው ችግር ነው። እና ከዛ ችግር አንዱ ደግሞ በሩካቤ አለመጣጣም እና ስለ ምንጮቹ እናንሳው። አንደኛ የቀድሞ ልማድ እና ተጽዕኖ ነው። ከጋብቻ በፊት የተለያዩ የዝሙት ልምድ ያላት ወይም ያለው ንስሐም ገብቶበት ሊሆን ይችላል። ተገቢም ነው ንስሐ ተገቢ ነው። ሆኖም ግን ያንን ልምድ ቆርጦ አለመጣል በጋብቻ ላይ ያለመጣጣም መንስኤ ሆኖ ይታያል። ወይ እሱ ወይ እርሷ ብዙ ለምደው ሊሆን ይችላል። ብዙ መልመድ ብቻ ሳይሆን ብዙ አይነቶችም
كتفتر وجهي هونو زابير ما ودو سادو ما يجبر يمثلو كما دبن ياو يسو تفتر ولزي كتفتر وكال وجهي هونم لم دول يونشلا اون يانن يانن كفول ما نساكب تبتر يونشلا كن سجايفك ادن ارمو تاركو كورتو ينن لزي مجازاتن تتو كالمتو نساكو تتو مداتن يا فكاد يا لمد تدالي يا لسو بركاتا ماتاتي مد سلازي ليلى ملمد ليلو شانتوشن ملمد يانن على متو يكاد مو يبقى مسافك دو سيسن يوشلا سيسن يمتلا لاندن يكونوس مرافا مستكوتر ستنيلي كاسيسن يوشكارا تتابع برولا سيسن ينت مالت كاتدار بفتنا كاتدار بولا باتلى يا يروكا يا روكا بميزموت لما دوست مغواتا ታዲያ ወደ ሚስቱ ሲመጣ ወደ ባሏ ስትመጣ መኝታ ላይ ሆኖ ያ ነው ተዝሚላቸው ስለዚህ ያ ሆኖ ባለቤቷ ጋር ሆና የድሮ ሌላ ሩካቤት ይዝላታል ስለዚህ እንደዛኛው አልሆነልኝም እንደዚህችኛው አልሆነችልኝም በሚል አጉልና የማይገባ ሐሳቤ ያን ሐሳብ ተተው አልጋሪ ስለማይወጡ ወይም ቤታቸውን ስለማይመሰርቱ በሩካቤ ለመጣጣም ይታያል ሁለተኛው አለመነጋገር ነው የግልጽነት ችግር አስተዳደጋችን ሊሆን ይችላል ማፈር መተፋፈር መደባበቅ አው ይህ በማፈር ሂደት ውስጥ ልንነቅፍ አይደለም በቃ አይና አፋር ሆነ ያደጉ ልጆቻችን አሉ ይሄ ነውር ነው ያለን አይደለም ያስተዳደግን ጨዋነት ጭምትነትም ያሳያል ግን ወደ ትዳር ሲመጣ ቦታ አለው ለሁሉም ስለዚህ ለሁሉም ጊዜ አለው ለሁሉም ቦታ አለው ለመተቃቀፍም ጊዜ ያለው ብሏል እኮ ታይ ሰለሞን መክብራፍ አራት ላይ እናም በመተቃቀፋቸው ሂደት ውስጥም እንዴት ነሽ ለመባባልም ጊዜ ያለው ማለት ነው ቅድመ ጋብቻ በዚህ ጉዳይ ላይ ቢያፍሩ ምን ቢሉ ቢያነቡ ቢያውቁ ጥሩ ነው እንደውቀት አሁንም ቅድመ ጋብቻ ያሉ ሰዎች አይኖራቸውን አጽድተው ግንዛቤያቸውን ይዘው እንዲገቡ ነው ምንናጋገ ትምርታችን አላማ በነገራችን ላይ እዚህ ትምርት አላማ በጋብቻ ላይ ያሉት ብቻ አይደለም ቅድመ ጋብቻ ያሉ ነው እነሱስ እንዴት ይመለከታቸዋል ለምን ብዙ ጊዜ ያልነዋል መንጃ ፍቃድ ለመማር መኪና መግዛት አለብህ እንዴ በቃ መንጃ ፍቃድ ትማራለህ መንጃ ፍቃድን ትይዛለህ መኪና አስተገኝስ ትነደዋለህ ማለት ስለዚህ መጀመሪያ ላይ መንጃ ፍቃድ ላይሰንስ እንደሚያወጡ ሁሉ አሁንም ላይሰንሱን ያዙ ወቀቱን ያዙ ግንዛቤውን ያዙ ልክ እንደ መኪናው ትዳሩ ሲመጣ በአግባቡ ይነዱታል ያለበለዚያ ግን ያለ ላይሰንስ እንደሚነዳ ሾፌር ሲጋጩ ሲገለበጡ አደጋን ቀድመ ጋብቻ ላሉ ለኔ ብለው ይስሙ ተጠንቅቀው ይግቡ ይልቅም ከላይ ያልኩት የቀድሞ ልማድ ካለ ተተው ነው መግባት ያለባቸው በጣም ውስጣቸውን ፈትነው አረጋግተው ነው መግባት ያለባቸው የብዙ አይነት የዝሙት አይነት ልምድ ያለው ላግባቢ ትዳሩን እንደሚበድር ግጠኛ ይሁን ቆርጦ መጣል ማለት ይሄ ነው ትቶ ነው ከዛ ልማድ ላይ ወጥቶ ስለመነጋገርን ስናነሳ ደግሞ መነጋገሪያ ጊዜ ያለው ይልቅም በትዳር ላይ ያሉ ደግሞ የግልጽነት አስፈላጊ ነውና በተቃራኒው ምንጩ ነው እናነሳውና የግልጽነት ችግር በግልጽ ስለ መኝታቸው ጉዳይ ሩካቢያቸው ጉዳይ አለማውራት ማፈር መተፋፈር ላለመጣጣ በጣም ምክንያት ይሆናል መደባበቅ ስለ ሁኔታው አለማውራት አንዳንዶቹ እንዲሁም በጎ ገጽታውን ራሱ አይገነዘቡት ጋብቻ ውስጥ ሆኖ የጋብቻ ሩካቢ ዝሙት ይመስላቸው ነውር ይመስላቸው ምስኪኖች አሉ። እንዴት የሚለዋል? እንዴ ሩካቢ በትዳራቸው ላይ ስለፈጸሙ በመኝታ ተገናኘን ብሎ ንሳ ሊገቡ ይመጣሉ። ባል ከተሻረ አጽማት ከተሻሩ አዎ። ባለፉት ጊዜያት እንዳየነው የእግዚአብሔር ፍቃድ የሚፈጸምባቸው ቀናቶች ላይ የራስ ፍቃድ አይፈጸምምና ከዛ ውጪ ግን በራሱ አውንታዊ መልከታ እንዳለው አይወሩ እንዲሁም አንዳንዶቹ በቃ ባልደስ እንዲለው ብቻ የሚያስቡ ሚስቶች አሉ። በቃ ባልደስ እንዲለው ብቻ ምንም ስሜት ሷጋ የለም ስሜት ሳይኖራት ቀርቶ አይደለም ዝግጁ አይደለችም አፍራለች ትፈራለች ትደነግጣለች በቃ እሱ ደስ እንዲለው አንዳንድ ጊዜም ደግሞ በወንዶች ይቅርታና እዚህ ላይ አሉታዊ ተጽዕኖ ፈጣሪነት ባለመነጋገር አንዳንዴ በገጠራማውና በጥንቷና ኖራችን ድንገት እሱ በልቶ ጠጥቶ ገበያ ውሎ ይመጣል ሚስት ደግሞ ቤት ስትንጎዳ ጎርቶላለች በቃ የወንድ ልጅ ስሜት ቅርብ ነው ስሜቱን ይጨርሳል በቃ ከዛ ስራ ተሩካቢ ይሄ ብቻ ነው መስራት ሚስታለች ማለት ነው ከዛ ይፈሰለማታቅ
በቀባል አረቄ ጠጥቶ ጠላ ጠጥቶ ገበያ ወሎ ሲመጣ የሚፈልገው ነገር ብቻ አርጋ ታስባለች። ልክ ምግብ እናምን አዘጋጅታ እንደምትጠብቅ ለዚህ ለመርካት አይደለም ተዘጋጀው ባሏ በቀባሏ መጠየቁ አይቀርም በሚሉ ብቻ ይሄውንም ስሜቴ ጋራ ነው። ስለዚህ ባለመነጋገር ምን ነው ለምሳሌ ዛሬ ዝግጁ አይደለም ወይ ዝግጁ ነኝ በዚህ ጉዳይ በደንብ ስሜቴ እርካታ አልተሰማኝም ለሌላ ጊዜ እንደዚሁን መባባል ግልጽነት። ስለዚህ ግልጽ ካለመሆን የተነሳ እንዴት ቢልንገሩ እንዴት ነግራታል በቃ እሱ ይቸኩላል ቶሎ ስሜቱን ይጨርሳል እኔ ግን አንድ ቀንም ተደስቼ አላውቅም የሚሉ ሚስቶች ብዙ ናቸው። ስለዚህ አለመነጋገራቸው እሱ ደግሞ አለማወቅም እኮ ነው እንዴ። አንዳንድ ጊዜ ወንዶች ካለማወቅ ማለት ነው የነርሱ ስሜት ቅርቦ ነው ስለጨረሱ ብቻ ይቅርታ ለዚህ አነጋገሪ ግልጽ ማውራት ስላለብን ነው ሚስትም ስሜቷን የጨረሰች ይመስለዋል። ግን እሷ ወይ ካን ጋር ወይ አማካሪ ጋር መጣ እሱ ደስ ብሎታል እኔ ግን አንድ ቀን ደስ ብሎኛል አላቀምትል ብዙ ሚስቶች አሉ። ስለዚህ ባሎች ወይ በሰሙ ይሻላል አንተ ጨረስክ ማለት እሷ አትደሰተች ማለት አይደለም መፍትሄ ላይ እንመጣለን። ይሄ ሁሉ መነጋገር እንዴት ነው ሚስቶችም ደግሞ መዋሸት የለባቸው በዛ ጉዳይ በሁኔታው ተቸኩሎ ደስተኛ ካልሆኑ ስሜታቸው ጥሩ ካልሆነ መንገር አለባቸው በአግባቡ ሞራልና ስሜት በማይጎዳ መንገድ። ስለዚህ አለመነጋገር የግልጽነት ችግር አንዱ ምክንያት ነው። ሶስተኛው የመዋደድ ችግር ነው። ለስራት ሩካቤ እኮ በተዳደረ ደረጃ መሰረቱ እኮ መዋደድ ነው ፍቅር እኮ ነው። ሚገርመው እኮ ስራት ሩካቤ ባልና ሚስት ሲያስቡ አልጋለብቻ ቆል ገና ቀል ሊሆን ይችላል እኮ የሚያስቡት ገና ስልክ ደውሎ እንዴት ነህ ሲላት እኮ እንዴት ነህ ውሎ እንዴት ነህ ሲባባል እኮ አንዳንዶቹ ቀጥታ አልጋለብቻ ድርግም መስላሉ ይመስላቸዋል እሱ አይደለም ያማ የጉልበት ስራ ነው። በመዋደድ ሂደት ውስጥ ነው ከስነ ልቦና ይጀምራል። የግድ ቀጠሮ ላይ ይዘው ይችላሉ እንደ ቤተክርስቲያን አስተምሮ ያው ግዝት ባላት ብለናል አበይት ባላት ሰንበታት አጽዋማት ሊከበሩ ይገባል ዛሌ ምንም ድርድር የለም እኛም ጠቆመናል መምህራንንም ካህናትንም ይጠይቁ። ከዛ ውጪ ግን ገና ከቀን ጀምሮ ሊናቸው ሊያዘጋጁ ይችላሉ የአይምሮ ዝግጅት ያልከው ስላልከኝ የአይምሮ ዝግጅታቸው ያ ምንድነው የሚያመጣው ታዲያ መዋደድ እኮ እንክብካቤው መጠያየቁ እና የዚህ ተቃራኒ ግን ስሜት አልባ ያደርጋል። መዋደድ ከሌለበት ስሜት አልባ ያደርጋል በቃ የጉልበት ስራ ይሆናል በቃ ደስ እንዲለው ነው ደስ እንዲላት ነው ብቻ የሚል ይሆናል የነጠላ ያረጉታል ጉዳዩንና ስሜት አለመገናዘብ ይመጣል ራስ ወዳድነት ያመጣል መነቃቀፍ የመሳሰለው እነዚህ ሁሉ ጥላቻ አለመከባበር የመሳሰለውን ያመጣና ከመዋደድ ውጪ ሆኖ እንዴት ይጣጣማሉ? ስለዚህ አለመጣጣም የመዋደድ ችግርም ሌላ አራተኛው ከመግባቱ በፊት እሺ እርሱ ካነሱ ታሳብ አንጻር ብዙ ጊዜ በተፈጥሮ ወንድ ልጅ ቶሎ የመርካት የተፈጥሮ ሁኔታ አለ ሴት ልጅ ደግሞ ቀስ ይያለች የመርካት ነገር አለ በዚህ ሂደት ውስጥ እሱ ረክቶ በቃኝ ብሎ ከቆመ በኋላ የሴቷ ፍላጎቷን እንደሚፈልገው ባለመሆኑ የሩካቤ ያለመጣጣም ችግሮች ይፈጠራሉ ማለት ነው። ይሄ እንዳለ ሆኖ ደግሞ ኦቨር የሆነ ነገርስ ይኖራል እኮ በተለይ አሁን አልቻልኩትም ከኔ አቅም ጋር ከኔ ተፈጥሮ ጋር ወይንም ደግሞ ከኔ አቅም ጋር አልተመጣጠነም ኦቨር የሆነ የሩካቤ ግንኙነት አለውና የሚሉም አሉ። ለምሳሌ እርሶ ቅድም የወንዱም ማሳነስ ነው የተናገሩትና የወንዱም ማብዛት ችግሮችም አሉ እነኚህስ እንዴት ነው የሚታጠሙት? የወንዱ ማብዛት በተደጋጋሚ ለምሳሌ ሴቷም ተደስታለች ጨርሳ በቅቷታል ወንዱ ግን ደጋግሞ ያንን ፍላጎት በማሳየቱ አልቻልኩትም ብለው የተዳር መለያየት ድረስ የሚያደርሱ አሉ። እውነት ነው ይሄ ሁሉ መፍትሄ ላይ እንመጣለን። ይሄ ሁሉ ግን በመነጋገር የሚፈቱት ጉዳይ ነው በመነጋገር። አንዳንዴ እኮ ለአማካሪና ለካህን የተናገረችውን ለባለዋት ነገረው ይሆናል ያን ችግር ባል በአዎንታዊ መንገድ እኮ አልተረዳው ሊሆን ይችላል እና በእርግጥ ራሱ አለመቻል ወይም ኦቨር የሆኑ ነገሮች የሚመጡት ቅድም ባልነው ጉዳይ ነው በቀድሞ ልምድ ወይም ደግሞ በተፈጥሯዊ ልዩነት ነው። በቀድሞ ልምድ ስንል ያው እንደገለጽነው እሷን ከማግባቱ
سون كما غبطا بفيت ويسا ويس بنبراچو بتدغاغام يزموت لمد ود تدار سيمطا ياننو سميت بقن ولت غزي باند ليليت 3 4 غزي ሁሉ የመፈለግ ጉዳይ ኖርል አንዳቸው ጋር ደግሞ ያቀም ላይ ኖር ይችላል ስለዚህ አብዛኛው የቀድሞ ልምድ ነው ያለው ሁለተኛ ደግሞ ተፈጥሯዊ ያለው አካላዊ ልዩነት ያለው ይሄን በመነጋገርና በአማካሪ የሚፈቱት ጉዳይ ነው በመነጋገር ለምሳሌ የወንዶች የሰውነትም ሆነ የአካል የሩካቤ አካል በጣም ከፍተኛ ተፈጥሯዊ ደረጃ የሆነና የሴቶች ደግሞ አቅም ወይም የማህፀን ጥበት የመሳሰለው ያያ ድንገት እንደ አደጋ የመሳሰለው ሊያውት ይችላል በኋላ ምን መጣልን ከጤና አንጻር ስለዚህ ይሄንን በአማካሪና በሁለቱ መነጋገር ግን የሚፈቱት ነው በጥቅሉ ግን ያለ መነጋገር ችግር የቀድሞ ልማድ መንስኤ ሊሆን ይችላል በሚለው እናንሳው ስለመጓደድም ያነሳን ነበርና በመጓደድ ውስጥ ግን በፍቅር ውስጥ ግን ለመጣጣም ራሳቸውንም ስለሚያዘጋጁ እርሱም ስለሷ ስለሚያስብላት መዋደድ ያለው ለዚህ ነው አለመዋደድ ግን ጉልበት ያረጋል ያለው እኮ ለዚህ ነው በመዋደድ ውስጥ ግን እርካታ ይመጣል ከዚህ አንፃር በመዋደድ ውስጥም ያንን ጉዳይ ሊፈቱት ይችላል አራተኛ ላይ ምን መጣው በራስ አለመተማመን ስሜት ካለመጣጣም ምክንያቶች የመንሴዎች አንዱ በራስ አለመተማመን ያ ለምሳሌ አላስደሰትኩትም አላስደሰትኳትም አልችልም የሚል አይነት ወይ እሱ እንደ ድሮው ልምዱ ላሉንለት ይችላልው በድንግልና ሁለቱ ምንም ሳይያውቁ ገብተውም ቢሆን ደግሞ እንደዚሁ እኔ እኮ ይሄን ጉዳይ አላቀውም ገና በሂደት ሚለምዱት እንደሆነ ስለማይረዱ ማለት ነው እኔ እኮ ይደሰት አይደሰት እኮ አላቀም እሱም ደግሞ እንደዚህ እሱም ደግሞ ሌላ ያቀምና በዚህ ተደሰት አደሰት አትደሰት ኳላቅም ስለዚህ ልክ መኝታን ሲያስቡ በራስ አለመተማመን ይመጣባቸዋል አልችልም ወይም ደሞ የሩካቢ አካሌ ያነሰ ነው እንዴ ሆነ ነው በቃ ይደከመ ነው የሰነፈ ነው እንዴ ሰው ስነልቦናው ነው የሚሰነፈው እንጂ አይመሮ የጸነሰው ነው አካልም የተገብረው እኮ ከውስጥ ነው ችግሩ ከዚህ አንፃር ይሄ ነው ከተፈጠሩ አንፃር ጋር ያነጻጸሩ ከልምድ ጋር ያነጻጸሩ ወይ ደግሞ በቃ እሱ በሚፈልገው አሎን ኩለተም አሎን ኩላተም በሚል በራስ አለመተማመን ስሜት አለመጣጣ ይመጣል ሌላው እንደ አምስተኛ ምን ነው ጥርጣሬ ነው በትዳር መካከል ጥርጣሬ ያለመጣጣም መንስኤ ይሆናል አንዳንዴ እንዲሁ ለምሳሌ ጥርጣሬ ስንል ወደ ሌላ ሊሄድ ይችላል ወደ ሌላ ሄዳ ሊሆን ይችላል የሚል ጥርጣሬ ማለት አለማመን አለመተማመን በቃ ሌላ በቢሮ በተለያየ ቦታ ሌላ ቦታ ከሌላ ወንድ ጋር ተኝታ ቢሆንስ ከሌላ ሴት ጋር ተገናኝቶ ቢሆንስ እንዲህ አይነት ጥርጣሬ ይዘው የሚኖሩ ባለ ትዳሮች ያለመጣጣም ይጋለጣሉ ሌላው ቀርቶ እርሱ ፈልጎ እርሷ አይ ዛሬ አልፈለኩም ደክሞኛል ለዚህ ብትል ጥርጣሬ ካለ ቀናውን አያስብም ወነት ደክማት ነው ከልጅ ጋር ወላ ነው ሰራሊ ወላ ነው አይልም ሌላ ጋር ወላ ነው ነው ያለው እርሷም ደግሞ ጥርጣሬ ካለ ነው በጥርጣሬ ለትዳር በጣም ጠንቅ ነው እሷም ደግሞ እንደዚሁ ፈቃዷ ሆኖ ካለ ሳለ መብቷ እኮ ነው ሴት ልጅ ስሜት አላት ይርባታል ይጠማታል የሩካቤም ፍላጎት አላት ፍላጎትን ለባሏ መግለጥ ነው አይደል እና አንዳንዴ በተለያየ ምልክቶችም ልታሳውቅ ትችላለች የግድ በቃል ብቻ ላይሆን ይችላል የዚህን ጊዜ እሱ ጀርባውን ሲሰጥ ለሁኔታው ፈቃደኛ ያልሆነም ሲል ጥርጣሬ በማላቸው ካለ ደክሞት ነው አሞት ነው ጾም ስለሆነ ነው እንዲሰለብ ብላት ታስብ አሃ ውጭ ላይ ዛሬ የሰነፈው ወይም ደግሞ ያልፈለገው ውጭ ላይ ሌላ ጋር በቃ ከዛ ወይ ስልክ መፈተሽ ወይ ነገር መፈተሽ ይጀምራል ስለዚህ ጥርጣሬ በራሱ ለላለመጣጣም ምክንያት ይሆናል ሌላ ጋር ሄዳለች የሚለው ስሜት የመሳሰለው እናም ይሄ በራሱ አንድ መንስኤ ነው ለማለት ነው ወደ ስድስተኛ ላይ ምናነሳው የጤና ችግር ነው ጊዜም ይሁን ዘላቂም ይሁን የጤና መታወክ ለሩካቤ ያለመጣጣም ምክንያት ሊሆን ይችላል
የሆርሞን መዛባት ሊሆን ይችላል ሐኪሞቹ እንደሚሉት ወይ ደግሞ ከተለያየ ህመም ጋር ህመምን የተለያየ ነገሮች ምክንያት አድርገው የሚመጡ የስሜት መቀስቀስ ሊሆን ይችላል። ስለዚህ ያንዳቸው የስሜት መቀስቀስ ለምሳሌ ወንዶች በተለያየ ህመም ሲጠቁ የሩካቢያ ካላቸው ላይነሳሳ ይችላል አቅም ሊያንሳቸው ይችላል የሴቱን ፍቃድ መፈጸም ሊያቀተው ይችላል። ፍላጎት ቆአለው ሚስቱንም ይወዳታል ሌላ ጊዜም በደም ተደስተዋል ግን የተለያየ ይሄ በሽታ ነው ባለልማው ለምሳሌ ከስኳር ህመም ጋር ከግፊት ከመሳሰለው ጋር እንድቀደም እንዳልኩት ሁሉ እነዚህ ህመሞች ሁሉ ለዚህ ሙሉ ለሙሉ ምክንያት ናቸው ይያልኩ አይደለም በሐኪሞች ስራ ይገባ አይደለም። አንዳንዴ ግን ሀይሎ በሚታይ ጊዜ እንኳን አይደለም የስኳር ህመም ሌሎችም ህመም የድካም ስሜቶች ጊዜያዊም ቢያለው ዘላቂም ቢያለው የወንዶችን መነሳሳት አቅም ሊያሳንስ ይችላል። ሴቶችም ደግሞ እንደው የጉልበት ስራ ይሆንባቸዋል እንጂ በባላቸው እርካታ ያጣሉ። ስለዚህ ከጤና ጋር የሚከሰቱ ነገሮች ጊዜያዊ ከሆኑ ወደ ሐኪም ሄዶ ወደ አማካሪ ሄዶ ጊዜያዊ መፍትሄ ሊያገኝ ይገባል። ዘላቂ ከሆነ ደግሞ ጠለቅ ባለ ምክክርና እንዲሁም በባለሙያዎች ረዘም ያለ ህክምናዊ ክትትል ያስፈልጋቸዋል። ወደ ተቃራኒ አላማም የሌለባቸውምና በጥቅሉ ግን አንዳንዴ ታሳቢ ይደረግ ለምንም ቢያላት ለምንም ቢያለው ለምን ዲሆነ ብሎ ሌላ ጥርጣሬ እስከ መግባት ይልቅ ጤናዊ ነገሮችንም ምክንያት መረዳት ይገባልና የጤና ችግር በራሱ የሩካቢ አለመጣጣም ለምሳሌ ከጤና ጋር እናነሳው ብዙ ጊዜ እንዲሁም በድንግልና ሆኖ በተክሊል የተጋቡ ሙሽሮች ቶሎ ስለማይለምዱ ለምሳሌ ድንግልና በሚገረሰስበት ጊዜ ደም መድማት ህመም የመሳሰለው ያንን ያሳወሱ ሁሉ ያመኛል ሁሉ ጤና ይታወቃል በሚል ፍራቻ ስሜት ይፈጠርባቸዋል። አንዳንዴ ደግሞ በትክክልም ላልተወሰነ ጊዜ ህመም ይመጣል። ያ ግን ጊዜያዊ ህመም ነው። ከርግዝና ጋር ተያይዞ ከወሊድ ጋር በኦፕራሲዮን ህክምና ጋር ተያይዞ ከተለያዩ ከማጸና ከውስጣዊ ደዌ ጋር ተያይዞ የስሜት መቀስቀስም በሩካቤ ጊዜ ህመምም ይከሰትና ላለመጣጣም ምክንያት ይሆናል። ሌላው መጨረሻው እንደ ሰባተኛ ምናነሳው የመናፍስት ትንኮሳ ነው። ክፉ መንፈስ መቼም ሰዎችን በሰላም በፍቅር በደስታ እንዳይኖሩ ማድረግ ስራው ሰይጣን። ከሰይጣን ተግባራት አንዱ አሁን እሱ አጀንዳችን አይደለም አጀንዳ አድርጌ ስለ ሰይጣን ማውራትም አልፈልግም መንክር ሚዲያም እኛው አይደለም። ስለዚህ ይሄን ውዳቂ ውቅና ሰምሰጣው አንውልም። ግን ሰዎችን ከሚፈታተንበት አንዱ አሁን እንዲ ነው ባልልም እኔም እንዳልኳችሁ በዚህ ጉዳይ አይደለም ብዙ ለምናገር ፈልገው ግን ሰይጣን ለፈተና በማስነፍ በማድከም ጭንቀት በማምጣት ፍርሃት በማንገስ የመሳሰለው ሴቲቱ ለባሏ ዝግጁ እንዳትሆን ወንዱ ለሚስቱ ይፈልጋት ደስ ይያለው ቆኖ ዝግጁ እንዳይሆን ይተናኮሳል። ለእንዲህ አይነቱ መፍቴው እንግዲህ ከደ ከሰይጣን በማለት ማባረር ነው። ምንም የተለያየ ቀጣላ ቀጣልና የፋርማሲ መድኃኒት ያስፈልግም እንዲህ አይነቱ ክፉ መንፈስ በጾም በጸሎት ማስወገድ ነው። እጅ እንዳይሰጡት አይነ ጥላ ነው ምናምን ጥላ ነው ይያሉ የተለያየ ቀጣል ይጨስልኝ ይቆረጥልኝ ወደ ሌላም እንደ ሳውል መፍቴ አጣው ብሎ ወደ ጠንቋይ እንደሄደው ወደ ተለያየ ስር ማሽ ቀጣል በጣሽ እንደሄደው አንመክርም። በዚህ ምክንያት ብለው ባሳበው በምናምን ስም ለመንሴ ምናምን ለስንፈተው ሲብ ይያሉ ሌላ ጣጣ ውስጥ እንዲገው በፍጹም አንመክር። ይሄን አጀንዳ በኋላ ላይ ለማንሳት ነው። የመናፍስት ትንኮሳ ከሆነ በምን እናስወግደው? በጾም በጸሎት በንስሐ ቅዱስ ሥጋውን ክቡር ደም በመቀበል በመከራ ካህን አይመሮን ሊናን በማዘጋጀት ይሄን ክፉ መንፈስ በመንፈሳዊ ተግባር ድል በማድረግ ነው። እንጂ ይጨስልኝ ይቆረጥልኝ ይታሰርልኝ እንጨት ምናምን እንደዚህ ባፌ ላይ ያዝ አንመክርም። በመርጌታ ስም በምን ስም በደባትራን ስምም አንዳንዶች የሚያደርጉት ነገር አለ እዛ ውስጥ አንገባማው። ለምን በመርጌታ ስም በደብተራ ስም አሉ የሚለው ምእመናን ደግሞ እንዳይታለሉ በክርስቶስ ስም አታላ ያለ አይደል? የብርሃን መልአክ እስኪመስል ራሱን ይለውጣል አይደል? አፎሚያን ያሳታት ሚካኤል ነው ብለው አይደል? ስለዚህ ክቡራን ሊቃውንት መርጌቶች፣ ክቡራን ሊቃውንት ደባትራን የሚጽፉ የሚያዜሙ የቤተክርስቲያን ሊቃውንት ድብትርና ሊቅነት ነው፣ መርጌትነት ሊቅነት ነው። የቤተክርስቲያን በጣም ድንቅ የሆነ በትምህርት የታጀበ አገልግሎት ነው። አሁንም ሊቃውንትን ያኖርልን።
በእነርሱ ስም ግን መርጌታ ገሌ ነኝ ለስንፈተ ወሲብ ነኝ ጋና እኔ ጋ ሚለውን አናበረታታም የሰው ስራ እየዘጋን አይደለም እኛ እናወራው ለእግዚአብሔር እናደላ ነው አላማችን በዚህም ጉዳይ ሌላ ጣጣ ውስጥ በአንዱ መንፈስ አባሮ ሌላ መንፈስ እንዲጫንባቸው ባይሆን ጥሩ ነው በምን ያባሩት ይጾሙ ይጸልዩ ጠበል ይጠመቁ ንስሐ ይግቡ ፍቅራቸውን ያጠናክሩ በቃ ከእግዚአብሔር ጋር ያላቸውን ግንኙነት ያጠናክሩ ነው እንደ ምንጭ ግን ለማንሳት ተገድጃለሁ እንደ ምንጭ በመከረ አገልግሎት ስለሚገጥመኝ ምክንያቱም በህክምናም ታይቶ በሌላ ባይምሮም ስነልቦና ሰዎችም ተመክረው ምክንያቱን ያጠውታል የዚህን ጊዜ ለምሳሌ በቃ ሲነካኝ አልፈልግም ምትል ሚስታለች ከመቼ ጀምሮ ነው ሲባል በስተዋል አይመጣ ለዚ ነው የመናፍስትን ኮሳለምን በቃ ገና ስቀርባት ሰውነቴ እንዲለኛል ሚል ባላል ከመቼ ጀምሮ ነው እንዴ ልጅ ወልደን ከብደን ደስ ብሎን አሁን ይመጣ ነው ይሄ ትንኮሳ ነው ሰይጣን እየፈተናቸው በዛ መንፈስ ነው ስለዚህ ትንኮሳም አለ ለማለት ነው በጣም ጥሩ እስቲ ምናልባት ደሞ ብዙዎቹ የሚጠይቁት በተለይም ደሞ ወደ ገጠራማው አካባቢ የሚከሰቱ ክስተቶች ናቸውና ወንዱ ምንም አይነት ከሴቷ በፊት ወይንም ከሚያገባት በፊት ምንም አይነት ሴት አያውቅም ሴቷም ከሱ ውጪ ምንም አይነት ወንድ አታውቅምና ወደ ትዳር ገብተው ትዳር ከገቡ በኋላ ወንዱ ግንኙነት ለማድረግ ሲሞክር አልሳካለት ይላልና ቅድም እንዳልኩት ወደ ገጠራማው አካባቢ ከባሌ ጋር እንዲያላደረኩም እንዲ ነው መንሰው ምናምን ብሎ ለመናገር ይታፈራል እና ከዛ ምን ይደረጋል ወደ ፍቺ ነው የሚገባውና ምክንያቱም ሳይናገሩ ወደ ፍቺ ይገባሉ እንደዚህ አይነት ነገሮች ከተማ ውስጥም ይኖራሉ በተክሊል ተጋብተው ወደ ግንኙነት ሲገቡ ወይ ወንዱ በተለይ ደግሞ ወንዱ ምንም አይነት ስሜት ላይ ኖር ይችላል ትዳራቸውን ላለመበተን ችለውት ረጅም ጊዜ ይቀመጣሉና ጥያቄ ይጠይቃሉ ለእንደዚህ አይነት ጥያቄዎች ምንድነው መፍትሄው እስቲ ወደ መፍትሄው ልንገባ ስለሆነ መልካም በጥቅሉ ያለ መነጋገር ችግር ውስጥ ነው የሚካተተው አዎ በማፈር በመሳብ በገጠራም በከተማም ቀደም እንደተባለው ይሄን ጉዳይ በማፈር ለምሳሌ ድንግልናን እንኳን ለመለወጥ ብዙ ጊዜ ይፈጅባቸው የሚቸገሩ ከዛ በኋላ የሚያፍሩ የሚጨነቁ ወንዶች አሉ ያ ግን የሄደት ውጤት እንደሆነ የሴቷም ደግሞ እገዛ ያስፈልጋል የመሳሰለውና በዋናነት ግን ያለ መነጋገር የግልጽነት ችግር መሆኑን እንደ ችግር እንየው ወደ መፍትሄ እንሂድ ማለት ነው መፍትሄ ሐሳቦች አንዳንድ መፍትሄ እዚያ ውስጥ ማንስተናል አንዳንዴ ችግር ማወቅ ራሱ የመፍትሄ ግማሽ አካል ይባላል አይደልና ችግር ያልናቸው ራሱ እኮ ገልብጦ ወደ መፍትሄ ማምጣት ከኛ በተሻለ ተመልካቾች ይረዱናል ግን ነጥብ በነጥብ ለማስቀመጥ እንዲያመች ነው መፍትሄ ሐሳብ አንድ ስለጀመር ነው አንደኛ እንደሚስተካከል ማመን ነው ያይምሮ ጉዳይ አልተጣጣምንም ችግር አለብን በሩካቤ ምንም ልንጣጣም አልቻለም የሚሉ ባለ ተዳሮች መጀመሪያ ላስገነዝብ ፈልገው ይስተካከላል በቃ በሃይማኖት መንገድ ለሚያምኑ ሁሉ ይቻላል እኮ ነው እግዚአብሔርን በማመን በጠበሉ በመንፈሳዊ እገዛ በስጋዊ አኗኗር ደግሞ በመከክር በመነጋገር በኋላ በመናነሳቸው ትልቁ ችግር አይሆንልኝም አልችልም መቼም አይስተካከልም መቼም ይስተካከል ባል አይደለም መቼም ምትሳከር ይሄ ነው ችግር የሚባለው ስለዚህ ይሄን ባውንታ ያስቡት የክርስትና መልከታ ደግሞ ይሄ ነው በጎ መላሽ በጎ ሐሳብ ነው ያለው ቅዱስ ጳውሎስ ከዚህ አንፃር እንደሚስተካከል ማመን በፍጹም ተስፋ እንዳይቆርጡ ይታገሱ የቸኮለ ለመግደል ይቸኩላል ያለው ጠቢቡ ሰለሞን በቃ አልተጣጣም ነው እዚህ ጋር እናብቃ ካለ ለመግደል ቸኮለ እንዲሆን ስለዚህ የታገሰ ግን ታግሶ ውጤት ያላገኘ ግን የለም በየትኛው መንገድ ብን ስለዚህ ይህም ትግስት ይፈልጋል ትዳር እኮ ነው ኮንትራት አይደለም አብረው ነው የሚኖሩት እኮ ስለዚህ ለጥቂት ጊዜ ነገር አልሆነም ማለት እድሜ ልክ አይሆንም ማለት አይደለም እንደሚስተካከል አይምሯቸውን ያሳምኑ ከዚህ ጋር ምናነሳው ለምን መሰለ ፋርማሲስቶችም ቢሆን እኮ የተለያየ ሐሳብ ሲሰጡን ሰማለን አንድ ሰው የሚወስደውን መድኃኒት ፍጹም መድኃኒት የለምችም ሳይድ ኢፌክት የሌለው እንትን የለም እሱ መንፈሳዊ መድኃኒት ብቻ ነው በመድራይ ደረጃ ግን ለምሳሌ አንድ ሰው የራስ መታት ኪኒን ሄዶ ቢገዛ እኔ እኮ ይሄ ኪኒን ምንም ለውጥ አይመጣልኝም ምንም አያድነኝም ብሎ አምስት ፍሬ ቢወስድ ራስ መታቱ ላይ ለቀው ይችላል ጭራሽ ጨጓራውን ያመዋል ምን ወስዳቸው ኪኒኖች ከአይምሮ ጋር የሚተያዙ ናቸው
ليلو كرتلهم سال أون شاي ستتانا كهلا لو برتاتي لك كنيل ستلنا شايم تتاو بنام تتاو نيم مچ مال لك أمكار سدست سنى بتتاو ما تنك أم قديو كايم روجيت يا زلمة هن يه بالله ما يتقبل يه تتاو ميركال كي تفترو ليلا ش تفترو ميك كمان ليلا قديين داله ونوجن لنا جرو تركها يايم رو قديه وسيم بزي نجر الدستان بزي نجر اندينو سيلو بتك أراني ودم أهون اللينم أي ساك اللينم منن بك آمنن ماينت نجر بادرج اندي يالو أما كاري كابي هدو أما كاري كولي لامرين تكويسة تم كرنوكو كراسا شواكم تنستو كونا كما شونا قول بتميلو لزي كونا سوو چو ده سرماش وده قتل بتاش ميرو تكو يوانا بايد نجر ملمد ميلم دو تكو بسوو چو كولا زينو أي مرو لي كونو قدهو يالا منم نجر كو ملمد اتشارال ليلوش نجرو چم دزو لمسالي لماتنات يجد بنا تطالب بتندي أيه أم كم كم عتنا تشلال ينولك على إجابي لك أو أنت يا زوت ببنا أنا بشيلون يجد كونه قد جاي كرتانا ديبند من مت الجنيا ما نيلبن آهونم عندما يستوى كلام عمل سنل كويستي مكرس ماله واقيم ما كرالو كأنا ما كرالو لمن دي الله شو سويتنا ما كرالو إجابة شالو من ماله ثنا إجابة شال نور ولا من عندما يستوى كلام عمل خلتنياو من نجاكر نبكر كده ماله من نجاكر بلا نيلا النجاكر من نجاكر من نجاكر من أيت من نجاكر سافروا سيتفافروا جزي وصدوا بس كنا من قد عنчин ديونا شانتن ديونا يتبوا ولا أدلهم إيه ميريج كوميونيكيشن مبالغ قاله تجاوبوا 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 تراسكو and good day يجاوبوا تجاوبوا ولا تبالنا مسويش سلاورو بتشا تجاوبوا ماله تأدلهم من ديتنا ميعورت ما شيء ميعورت ييتنا ميعورت أسو دره جاوب شاري من نانا سؤالين አንዱ መፍቴ ግን ነው መነጋገር ግልጽነት በሰከነ መንገድ በመወቃቀስ አይደለም ሞራልን በጠበቀ ክብርን በጠበቀ ያንቺ ጉዳይ ነው ያንቺ ጉዳይ ነው እየተባሉ ሊደማመጣቸው ከእንደዚህ አይነት መነጋገር አለ መነጋገር ሊመረጥ ነው እንዴ ስለዚህ መነጋገር መፍቴ ነው ስንል በሰከነ መንገድ በትህትና በመልካም ቃላት ነው ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል አይደል ቅዱስ ጳውሎስ ሰው ስለወራ ብቻ ይስማማል ማለት አይደለም የሚያስማማ ወሬ ሲያወራ ነው የንግግር ቃላት ኃይል አላቸው እና መነጋገር ግልጽነት ለምሳሌ ማድነቅ ሊሆን ይችላል ከማድነቅ አንስቶ ወደ ችግር እኮ ከፖዚቲቭ ወደ ኔጌቲቭ ሊሆን ይችላል እኮ ለምሳሌ በዚህ ጊዜ ጉዳይ ጎበዝ ነህ እኮ አንተ በጣም መልካም ነገር ጥሩ ባል ነህ እና እነዚህ ነገሮች ድክመቶች ቢኖርብህ እኮ ነገ ይስተካከላል ካለችው እርግጠኛ ሆኖ ሚስቶች ነገ ይስተካከለ አድንቅ ባለሽ አንተ ወዲያውኑ ትጨርሳለህ የሶስ ስሜት አይገባም ካልሽው ግን መቼም አይገባው ግዴለሽም በማድነቅ ጀምሪ ነው የሚከታተሉ ሚስቶችና ያ ማድነቅ ምንድነው ተፈጥሮ ለማዱ ማለት ሁኔታው አለማውቅ ሊሆን ይችላል ቶሎ ወደ ፍርድ ሜድ ይለብን ባሎችም ደግሞ አንቺ ለዚህ ስሜት ጉዳይ የለሽም በቃ ምንም ኮን የጨቅጨቀሽ ነው እኔ ብቻ ስፈልግ ነው ብሎ ልክ አንደዛ አይደለም ቢያንስ በቃ አርሷነቷን ሚስቱ ሰለወነች በማድነቅ መጀመራለበት ያበላች ያጠጣች ደስ የሚለው ነገር ቤት ውስጥ ያሟላች ያንን ጀምሮ ግን ብሎ ከፍተቱን እዚህ ላይ ግን እንዳይደለም ትኩረት እየሰጠሽ አይደለም ሊባወል ይችላል ስለዚህ በማድነቅ ውስጥ ከፖዚቲቭ ካውንታይ መንገድ ጀምሮ ወደ ክፍተት መሄድ ንግግር ላይ ተገቢ ነው ስለራስ ማውራትም አንዳንዴ ደግሞ በትህትናይ መንገድ እኔ ድንገት እንዲያልጠበቁ ኩሽ ከሆነ ስሜትሽናል ተጋራው ከሆነ እስቲ ንገሪኝ ይላት ይችላል እሷም እንደዛው ደስ ያላለ ወይም ደግሞ ያልተመቹ ነገሮች ይኖሩ ይሆን ለመናገር አጀንዳ ምክፍተት እንዲሆን ነው ለላለመተፋፈር መንገድ እንዲከፍት ነውና መነጋገር ግልጽነት ማድነቅ አሉታዊውን መተው አሉታዊ ያለው ይሄ አችልም አቺም የመሳሰለው ነገር በጣም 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 ስለነ ተንከጋለብን ሶስተኛው ላይ ደግሞ አለና ሐሳብ ስነ ልቦናዊ ዝግጅት መፍቴ ላይ አይደለም ስነ ልቦናዊ ዝግጅት ስነ ልቦናዊ ዝግጅቱ ቀጥታ በሩካቤር ካታገኛለው ሳይሆን በሚስትነቷ ባልነቱን ገና ከቀኑ ጀምሮ ከመደዋወል ጀምሮ እንዲው እንዴት ዋልሽ እንዴት ነሽ ከመባባል ጀምሮ ቤትም ገብተው ደሞ ቀጥታ ወደ ሩካቤ አይደለም እቺን ምን ተሰምቶሽ ነበር ምን እንዴት ወለሽ ነበር እንዴት ወለ ነበር ከመባባል ጀምሮ ስነ ልቦና ይዝግጅት ስነ ልቦና ውስጥ ነው ያለው ጉዳዩ እና እችላለሁ ደስ አሰኛታለሁ ደስ አሰኛዋለሁ ችግር ቢኖርም ደሞ ይነግረኛል ትነግረኛለች የሚል ስነ ልቦናዊ ዝግጅት
ملمد على باچو اچلالو يستكحكلال زاري بايسا كابرو كوناچو لنا بك باند مندن اوفر نايت بلال باند ليليت كولا يستكحكل اچلال بده بك زاري بايسا كا قوي نغروچن تماكرن نغ كنغوري يستكحكلالو يميل سنلبونا يزغجت بولتوم ياسفلغال معناتنو ليلا اراتنيو لمدن مادابر لمدن مادابر بتام بزوچ يميزنكوت بيبلط ما ادي سغابيوچ ادي سغابيو سنل عامت 2 عامت 3 عامت اكايالو اند ادي سنقطراچو بيبلطم قرمغا بچا بنصناچو دنگلناچو نطبقو يتغابو لمد كويلاچو يالهنم ترتر روكاوي لمد يفلغال يا لمد دمو ببالوا نو بميستو نو تغبيوم هيوت هي نو كذا وچ ما طياتن من غابچا كبرنا من يتاون نصو نو قال بالاكو ابراهيم 13 قطر 4 لي دغاغم من تكسو ليلاو كن ودي ميامنزر كن يفرد بتال نيالوكو سلازي يا فرد ميامطال ايي كن بركهت نو ايي كن ملك بركهت نو سنل يولتو دستا نو يولتو يتمرت كنينت نو يولتو يدستا منچم نو يزر متكيام نو بلانا كزي انصار ايي ميطا بلممج نو منو كزي بيتا تاكمسو فاري اندي توك بهيدت نو እሱ ስንዴት ይወቅ ሷን ለማስደሰት ብዙ ጊዜ ይሄንን ካለ መገንዘብ ገና የተጋቡ ሰሞን በቃ ምንም አልተጣጣምንም ብለው ይመጣሉ። ገና እኮ መጀመራቸው እኮ እንጃ ለምሳሌ አሁን በአሁን እኔ እንግዲህ ሩጫ ልምድ የለኝም ለካውን ማራቶን ሩጥ ይባል እርግጠኛ ነኝ በአስር ደቂቃ ጥገን ነው የሚይዘው ማለት ነው ያለ ልምድ ስለዚህ ማንንም አይደንቀውም ሮጣ ታቃለ ከዚህ ቤት የሰውነቴን ማይተው ያለ ልምድ እንዴት ማራቶን ያክል ሩጫ ተሞክራለን ስለዚህ ሐሳቡን ለማንሳት እንኳን ብቁ አይደለም ገና ለማለት እኔ ሳል ለማመድ ሳልችል ማራቶን ሞከርኩ ለማለት ራሱ ለአቅም ማራቶን ብቁ አይደለም አሁን ይሄን ጉዳይ ምንም ፍጹም መሳሌ ባይሆንም አልተጣጣምንም ለማለት ራሱ ገና ብቁ አይደለም መጣጣም አለ መጣጣም ለዚህ ራሱ ገና አልደረሱም ከነ ልምድ ይፈልጋል ገና ናቸው በቃ ለምሳሌ ስሜትን ማቆየት የሷን ስሜት ጠብቆ እኩል እንዲሆኑ ደስታቸው ማድረግ ይሄ እኮ ወንዱ በልምድ የሚያመጣው ከዛ ይት ጎ ምንም ያቆ ጉዳይ የለ በውቀት ደረጃ በነባብ ደረጃ እንጂ ስለዚህ ንባብና ተግባር ደግሞ ይለያይ ከዚህ አንፃር ሴቶቹም ሚስቶቹም ሊረዱም ይገባው ወንዱም በልምድ ነው የሴቶችን ስሜት ጠብቆ ኩልደስታ እንዲሆን ማድረግ የሚችልው ሴቶችም ደግሞ ባሌን አስደስቻለሁ አላስደሰትኩም እንዲሆናል ለሚለውም በሂደት ነውና ለምድን ማዳበር ያለው በሂደት በለምምድ እንደሚዳብር በመገንዘብ ከአጽዋማትና ከባላት ውጪ በሆኑ ጊዜያት ደስታቸውን ፈቃዳቸውን እየፈጸሙ በመዋደድ ላይ ተመሰረተ ሩካብ እየፈጸሙ በለምምድ ውስጥ ይመጣል ማለት ነው። እንጂ ባንድ ጊዜ በአመት በሁለት አመት ከስንት አንዴ ባደረጉት ሩካቤ አዘጣጣውንም ቢሉ ከዘለጥ ጥያቄው ራሱ መሰረታ አይደለም ማለት ገና ናቸው ይላል እና በልምድ ሂደት ውስጥ ይመጣ ነው አይ ሰነፈ አይ ደከመ ለማለትም አይባልም ለማለትም በራሱ ግን ጊዜ ይፈልጋል ሂደቱ ታይቶ ነው እንጂ ገና የተጋቡ ምንሆን አውቆት ገና ስነድቦና አልተዘጋጀ ይሆናል አካል ቢዘጋጀው ፍራት ይኖራል አስተዳደግ አለ ጭምትነት አለ አሁን ምን ትለኛለች ምን ይለኛል አለ እሷም ጭምት ነች በድንገልና የቆየች ነች እንደው አሁን እንደው በስሜቶኝ በወራጭ ምን ይለኛል ፍራትም እኮ አለ ምንም ባልና ሚስት ቢሆንም የመነጋገርም ደም ገና በሄደስ ስለሚመጣ በቃ ስሜቷን ቻል አርጋው ወይም ደግሞ ስሜቷ ጥግ ሳይደርስ በቃ እንዱ ይለው ይችላል ይሄ ሁሉ ይሳከለው በመነጋገርና በለምምድ ውጤት ነው ከዛሬ ባይሳካ ነገ ይሳካል ዛሬ ደክሞት ሊሆን ይችላል ወይ ርቦት ሊሆን ይችላል ወይ ህሊናው ዝግጁ ላይሆን ይችላል ያይምሮ ጉዳይ እኮ ነው ወይ መስራ ቤት ተበሳጭቶ ሊሆን ይችላል እሷም እንደዚሁ በጓዳ በተለያየ ስራ ደክማት ሊሆን ይችላል ስራ ተሩካቤ እኮ ትንሽ ያይምሮ ዝግጅትም ያካ ዝግጅትም እኮ ይፈልጋል እየራበው እየጠማው በጣም ድካም ሊሆን በዛ ላይ ሰውነት ሆኖ እንደዛ ለምን ነገ እኮ ሌላ ቀን ነው አብሮ አይደል የሚኖሩት ስለዚህ ዛሬ በተለያየ በጤና መታወክ ሊሆን ይችላል በጊዜያዊ ጤና መታወክና ነገ ይሳካ ነገ ይሆናል በማለት ለምምድን በማዳበር የሚመጣ ጉዳይ ነው አምስተኛው ቅድመ ሁኔታን ማመቻቸት ነው ቅድመ ሁኔታ ብዙ ጊዜ በጋብቻ ላይ ያሉ በገጠርም እና አንዳንድ የድሮ እናቶችም በእውነት ይሄን እንሳስበው
ساي قدرة إكرم ملاله يفكر جزية مستهات يمساس له يلا يمسلني بقى وندو ياو سميت وهاي لبت بقى هيدا شرارسة لت يمسلني تني سيد وشو ساي ساسنا إكرم هاي جبام إركاتا إجارة دستاچة إجارة سلزي إستوانم دستاري تبقى لا تكبر بهيدا تستمي هي متى كزيان صار كده ما هو نهتم مع مشاكل من لو يفكر كعلات ليوني خلال ما وعدين ما جوابات ما اسمع ما تاچون الصوم بمجبات ودستني يا مهون بالو بمهون ودستني يا مهون وان يمسح سلول ليوني خلال كونتي هونه جزية مستات ليوني خلال لمثالي بالي منهم جزية ستنيم بقى جزية ستنيم مالت لازم يتوب تشارم ميلو ميستو تشارم سلزي لليلا قد لا شيء لمن نافشة لتلاقي مزنانات جزية ستنيم متى بقى كتار ذا قد دينه سلزي سميت علين قد استني هذا لميلا سيتوش سلزي واندوشي ردو جزية ست عاتنو سميت منورات يا جزية مستات مالت رمو ليلام جزية يكون يكمل مدرج قد دارهم ليلا جزية يشاي جزية ستات ست وتاسي ستات سين كباك كبات متشونا قروش النامت ودونا قرسي هذا القلات النزي كرموني تاوج لروكابي متاتهم بتاما استوز والاتش قصوام اي مروان عصام منا منم دكامون قوام بنورو يكرتانا لازي قال دكامون قوام بنورو كدهيل دكامون اني تقصوال يقوب بزال يبارد تال بلا دي دستا در قالج تدستا لج لمسالي يكرتانا بتام ساين ساوي عصام داي مسل قل بالمو عندي تاييكو وهن قد ديكان السانو عندان دوج بوند يروكابي آكال تلك موننا مانس يمتات عم قد ديك زي قامي اييزو تال اني بمكرا قل قلو توسي شقرين بزو بالمو عم مكر هل تنش مسافو چه تسافو نقرو چانب بيال يروكابي آكال يوند آكال مالتنو يزرفري آكال تلك موننا متانا يوم تنش بول أصوات عيدك أيمر ولينا وان كذا دم يقوله تمت أتام لما سال يني أكال تين نشنا بلو مساك كون بتشال وده بعلم وياه يدوم له لذي فكرنا وان نو كرما ونثان وان نو يوم دي يروك أبي أكالو تلك سلونا لسان فكر سايساتات إنك بكابي سايساتات كت تا وده من يتا يده مالت يقول بس رانا يادك ما ترونجي يركا يركا دل قالاتو مجلج أبادان እንደዛ አይደለም ስለዚህ ያን ያስቡና አጓጉል ፊልም ይያዩ ሰውነታቸው በፈረጠመ ሰዎች ሚደረከሩ ካቤ ያ ለዝሙት ማነሳሻ የተቀናበሩ ማግኝ ገንዘብ ማግኛ የነውር ፊልሞች እንጂ የትዳር ህይወትን አይመጥም አወክሉ ያን ያን ያኑ አንዳንዶቹ እንዴ የኔ አካልማ በቃ እንዴት እሷን ማርካት ይችላልው እንደዛ አይደለም ስለዚህ ከባለማ ምክክር እንደዚህ ምን ልምከር ብዬ ስጠይቅ ባለማዎች ይነግሩኝ የሴንቲሜትር አይነቶች አሉ እንደዛ እንደዛሉ ከባለማ ያማከሩ ግን የአካሉ በጣም ከተፈጠሩ በጣም በታች እንደዛ ደረጃ ያለ ወደ ማግባት እንደሄድም አይመከርም ግን ባለማ ያማከሩ ይላል መጠነኛ ተፈጠሯዊ አካሉ ያነሰ ከሆነ በሩካቤ ስሜት ጊዜ የደምስር የደም የመሙላት የመሳሰለው በተፈጠሯዊ ልኩ ደረጃ የመስተካከል አቅም ስላለው በዛ አቅም ሚስቱን ማስደሰት ይችላል እንዴ ፍቅር ካለኩ ፍጹም ስራተ ሩካቤ ይግድ ግብረ ስጋግነት ሳይደርጉኮ ሚደሰተዋል እንዴ ወስጣችም ይረካሉኩ ሚደሰተዋል ባልና ሚስቱ ነው ማለት ስለዚህ ማነስና መተለቅ አይደለም እሱን ባለሙያ ያማክሩ አንሶብኛልና አሷን ላስደሰት አልቻልኩም በየፊልሙ በምንም መታየውና የኔ ትንሽ ነው ብሎ አይጨነቁ እንደዚህ በእውነት በጣም ስለሚያሳዝነኝ ነው አዎ በጣም እኮ እንደ በቀን 6 7 አናገርኩ ሁለቱ ይሄ ነው ችግሩ የኔ አካል ትንሽ ስለሆነ ነው ብሎ ይመጣል እንግዲህኛ ሰውነት አንመረምርም እኛ ምንም ቢሆን እንደዛ አይደለም አኪም አይደለም መንፈሳዊ አኪም እንጂ ወደ ማለ ባለማ ነው ምንመከረው እነሱ የመከሩን ነው ምንመከረው እዚህ ባለማዎችስ ይሄን መፍቴ መስጠት የሚችሉት ያነሰን በማሳደግ መፍቴ ሊሰጠው አይችልም ምናልባት በየስነ ልቦና ተገናኝተን ግን የከሜዲካል ህክምና ጋር በተያያዘ መንገድ ለምሳሌ አካሉን በሴንቲሜትር ደረጃ ለክተው ሐኪም ለሐኪምና ለቄስ ያው አካል ይታያል አዎ እኛ ቄሶቹ አካል ማየት አይጠበቅብንም
سنلب بناي مكرون من نام سبزي قدين داي كأنك نام مكربوان نت جين يعني أكل تنش نو بزي لا تدرس تالشلي مالك جين وراء حكيم سيد مفتي أجنال لمن حكيمو هي كباكي نيره الله مالت باكي نو سنلب بنا ناس زجاج سونا تنتبك سبورت سرا يمسا سلولي ليش لا بتشا يعني يساين سونا سابي نجرونا هي كوبك يتفطرون ميلو بتشا يمرون ترو قبات يونا بالمو يا بالمو يالكوت ككاين يبلط ساينسو ساينسا ياكيمو كساينس انس ارمي نجرو تفطرون نو يغزارن تفطرو كين تفطرو دمو براس متتمامن ولا اندي ادبر ينجروال مالت هي كو اندي سلونا نو وي بوقتو دكمو سلونا نو بقى هي كوبكي نو سو دستا لمامطات بالبيتي لماركات دغمو يين يار سنتيمتر يين يال سنتيمتر مون يلبتم ياله بالميو كساينسو ازامدو ينغروال مالت اندزي مفتي ياله ايچنقو بقى تلقو يا قدام براس على متوام ميامطاو اندو براساتشو اندي تتمامنو ياسفلغال سلازي باللاچو اكل قدمو نيتاوچن بماماچاچت لمثالي ثورو سميتين ابقالو ميلو يا وندوچ يتفطراي نو نا يبزال ايهن بلممد ياساكتول ياساكلالو سنل اندو لممد قدمو نيتال كنا ادغب ود بنيتايت نو اند ابرو تلفزيون مايتال منفس هاي صلوتو منو اندالو نو مالت نو اوروكو يتغورارسو مغم مبلاتال كذا كون ميجمرو بقى يسوام يسوم كو كذا ميجمرو كذا سوامكو ود بنيتا استيد 50% سميتوا تغامصال مالت كذا يانن بمنغاغر تولو ودرو كابي بالمهيد يراساچون دستا غيزي بمستت يانن بيبتن بالميا بتلق بمينغراچو تكنيكن بلو مككر بال ميستو لي ميست بالو علي مبتاچو نو تفطواي بونهنا سرات بونه منغر ياله نونا አይጨነቁ በልምድም ይመጣል በቅድመ ሁኔታ ይመጣል ቀጥታ ግን በቃ በላው ተጣው ተውል ወደ መኝታ ስለሄዱ እኩል ደስታ ያገኛሉ ማለት ግን አይደለም ስለዚህ ቅድመ ሁኔታ በመደዋወል ገና ሳይገናኙ በፊት አብሮ በማሳለፍ ውጭም ታሳልፉ በመንጣት ቤት ውስጥም አብሮ በመብላት ልጆች ካሉ ልጆችን ተንከባክቦ በማስተኛትና ሁኔታዎችን በማመቻቸት እንጂ በልጆች ማል በችኮላ በጫጫታ በመሳሰለው እንዴት ነው የሚጣጣሙት እያንዳንዱ ሁኔታ ቀንዲህ ሊሆንብን ነው እንዲህ ሊፈጠርብን ነው ይያሉ ልጆች ሊነሱብን ነው ሊነቁብን ነው ይያሉ እንዴት ነው ለዚህ ጉዳይ ቀድሞ ሁኔታ እኮ ያልኩት ይሄን ነው ሌላውን በገንዘብ በዝሙት ልማድ በሚኖሩ በየፊልሙ በሚታየው የነውር ተግባር ለማይገባ ይምሩ ለተላለፉ በጣም ያጸያፍ ነው ባልና ሚስት ግን መዋደዳቸው መከባበራቸው ከሚገልጡበት አንዱ ህግ ሆነ ሩካቢ ነው ተፈጥሯዊ ሆነ ሩካቢ ነው ያንን አይምሯቸው ሊያሳምኑና በፍቅር ሊፈጽሙት ይገባል ነው ከዚህ ጋር የያይዘን ግን ብዙ ጊዜ አሁንም ቢሆን ብዙ ጊዜ ማጠቃለያ ላይ ማሰመርበት ጉዳይ የቅርመ ጋብቻ ለማዶች ተጽኖ ተንከባለ ይመጣና ድረ ጋብቻው ሲመጣል እዛ ላይ ነው መጠንከር ያለባቸው የቅርመ ጋብቻ ለማዶች ላይ ለምሳሌ ካላነሳናቸው ጉዳዮች ለምሳሌ አሁን የግብራውን አንምንለው ራስን በራስ ማርካት ወደ ሌላ ሊድም ራሴን እየጠብቃለሁ ይሉና ግን ፊልም ያዩ ወይም ደሞ አይምሯቸው ላይ የሆነ ሰው እየሳሉ ወንድ ሴት ወንድን እየሳሉ ራስ በራስን ለማርካት ይሞክራሉ ይሄ አጥያት ነው ግብራውናን መባሉ አውናን ያው ዘሩ መሬት አፈሰሰ ነው እግዚአብሔር ማዘነን ከዚያ መልተናነሰ ነው ይሄ ያልተናነሰ ነው በወንጌል ምንድን ነው ያለው አይቶ የተመኘ አመነዘረኩ አይቶ የተመኘ አመነዘረ ተብሎ በየመታጠቢያውና በየተለያየ ቦታ ጠግ ይዞ ግብራ ራስን በራስ ማርካት ማስተርቤሽን የሚለው ፈረንጆቹ ማለት ነው አጥያት ነው ስነ ልቦናንም ይጎዳል ጤናንም ይጎዳል አሁን ከጉዳቱ አንዱ ላለመጣጣ ምክንያት ይሆናል በቀለተለያየ ስንፈቶች ድካሞች ያ አይምሮ ላይ የሳላት ማንን ነው ያኔ አይምሮ ላይ የሳለች ማንን ነው ፊልም ላይ ያዩትን እኮ ስለዚህ ፊልም ላይ ያየችውን የሳለች ግብራ ራስን በራስ ማርካት ከለመደች ዋና ባላ ደግሞ የፊልሙ አክተር አይደለምና እርካታ ታጣለች ወንዶችም እንደዛው ፊልም ላይ ያዩት ቀድም በተነሳው ከተፈጠሩ ውጪ በሆነ ያሰቡ ግብራውና ነው ራስን በራስ ማርካት ፈጽሞ ከሆነ ግብራውና ነው በልማድ እንጂ ራስን ቻለ ታሪክ ነው ከፈጸሙ ሚያገባት ሚስቱ ግን ምንም ማታቅ ራስዋን ጠብቃ ይኖረች በመሆኑ ሌላ ተፈጥሯዊ ሁኔታ ለሩካቢ ማትፈቅድ ማትፈልግ ሲሆን የእርካታ ጣይላ ነው ስለዚህ ራስ በራስ ማርካትን እንዲሆን ኃጢያት ነው አይቶ የተመኛ መነዘረ ነው
ሚያረክስ ነው በገዛ ሰውነት ላይ ከጸጋ እግዚአብሔር ማራቅ ነውና መተው መልመድ አለባቸው። ያም እዚህ ላይ ተጽኖ ስለሚያመጣ የመጨረሻው ሌላው ቀርቶ እዚህ ላይ ከቀጣ ጋር እዚህ ላይ በውጭ ዓለም ያየውት የተለያዩ ማሽኖች ደግሞ ተፈብርከዋል። መቼም በቴክኖሎጂ ዘመን ላይ እኛ ስለአወራ ነው ቆባር ገን መስቀል ይዘን ስለአወራ ነው እኛ ስለአወራ ነው ነውር የሚባል አይመስለኝም። ዓለም እየተገበረው እኛ ስናወራ ነው እንዴ ነውር? እኛ ለሰዎች እንዲጠነቀቁ ነው እኮ ምናስተምርበት እንጂ ተደብቆ የሚሰራጣት አይደል እንዴ? አሁን ለቤተ መቅደሱም ለቤተ ክህነቱም አጠቃላይ ፈተና ይሆነው። ስለዚህ ስራውን ነው እንጂ መፍራት ነገሩን አይደለም። አሁን ለምሳሌ አታመንዝር ዝሙት ይያልን ስንሰብክ የሚሳቀቁ ሰዎች አሉ። ሲያመነዘሩ ግን አይሳቀቁም። በሚስቱ ላይ ሲወሰለት አይሳቀቅ ምንም አይመስለውም። እኛ ስንሰብከው ግን አታክሩ ይለናል። ስራውን ባከረ ጥሩ ነው ይልቅስ። እና አንዳንዴ ስንናገሩ ሰዎች ይደነግጣሉ። እና ምን ገጠመን? አሁን በእኛ ማገር ገብቷል። ማሽኖች አሉ። እነዛ ማሽኖች እንደ ሴት አካል እንደ ወንድ አካል በባትሪ ቻርጅ እየተደረጉ የሚሰሩ በውጭ ዓለም በዚህ ተፈስተኑ ወጣቶች በማማከር ጊዜ ገጥሞኛል። እና ያለማድ ትዳሯ ላይ ተጽኖ ፈጠረ። ስለዚህ ባሏ ያለ ያን ማሽን ፍለጋ ተሄዳች። ባሏ በሌለ ሰዓት ያ ማሽን በትልቅ የሚባልና ወይ የስፖርተኛ ወይም ደግሞ በሰውነቱ የፈረጠመ ፊልም ላይ ምናምን እየወሰዱ እንደፈረጠሙ ሰዎች አይነት ማሽን ነው። ከዛ በዛ ራሷን ማርካት ለምዳለች። ባሏ ደግሞ እንደዛ አይደለም፣ ማሽን አይደለም እሱ ሰው ነው። ስለዚህ እንደዚህ አጣው ብሎ ወደ ፍቺ የሚያጋድለዋል። ስለዚህ የቀድሞ ልማድን እርግፍ አድርጎ መተው፣ በጠበልም በምክክርም አይምሮን በማሳመንም መተው በጣም ወሳኝ ነው ለማለት ነው። በመጨረሻ ደግሞ በፍቅር ይስተካከላል። ፍቅር ነው ዋናው። ፍቅር መጣጣምን ያመጣል። መዋደድ መጣጣምን ያመጣል። ፍቅር በየትኛውም ሁኔታ ውስጥ አሁን ደስተኛ አንዱ ደስተኛ ባይሆን በቀጣይ ሂደት ላይ ደስታቸው እንዲጠባበቅ ያደርጋል። እና ይሄ ነው እዚህ ላይ በግልጽ ያወሩ፣ አይተፋፈሩ፣ ለመፍትሄ ይዘጋጁ። ያልበለዚያ ፍቅር ይጠፋል። እኛ የምናወራው ሌላ፣ እነሱም ያወሩት ሌላ ይሆናል። አንድ ተረት ተናግሬ ላብቃ። ባሏ ወንዝ ዳር አካባቢ ሲዘዋወር አዞ በላው፣ ጉዳት አደረሰበት ሰውነቱ ላይ። ወደ እሷ ሄዱና ባልሽን አዞ በላው ጉዳት አደረሰበት ብሎ ነገሯት። አሁን የሚጠበቀው ምንድን ነው? የት ነው ያለው? ሆስፒታል ነው ወይ? ተጎዳ ወይ? እንዴት ሆነ? ምኑ ላይ ነው አይደል? አጅሬ ግን የምትለው ምንድን ነው? አለመደማመጥ እኮ ነው፣ ወይም ደግሞ ነጥቡ ላይ አለመሄድ። አዞ በላው ይሏታል። ኧረ ዘንዶ እንዳይሆን እስቲ ቼክ አድርጉ ትላለች። ዘንዶም ሆነ አዞም ሆነ የእሱ መጎዳት ነው። አሁንም ሌላም አወራን ምንም አወራን፣ ችግራቸው ያለመጣጣም ከሆነ ነጥቡን አግኝቷን ነው። ጉዳታችሁን አውጡት። የቱ ጋር ነው ክፍተቱ? የሽሮ አልሰጠኝም፣ የቀለብ አልሰፈረልኝም። ከሽሮ ጀርባ የመኝታ ችግር አለ። ከገንዘቡ ጀርባ እሱ አይደለም እሱ ችግር አይደለም እያልኩ አይደለም። ጥጓም ስናይ በዚህ ደስተኛ ያለሆነ ሰው ውጭ ወጥቶ ደስተኛ አይሆንም። በትዳሩ በሩካቤ ደስተኛ ያልሆነ ባል፣ ደስተኛ ያልሆነች ሚስት ነጭናጫ ነች፣ ፀሐይ ያበሳጫታል፣ ታክሲ ያበሳጫታል፣ ከረዳቱ ጋር ይጋጫሉ። የሚበሳጭሉ ይሄ ነው እያልኩ አይደለም፣ ግን ያልታወቀ የታመቀ ብስጭት ያመጣባቸዋል። ያ ደግሞ ይጎዳቸዋል፣ ይልቅም ሚስቶችን። ከዚህ አንጻር ብዙ ጊዜ በስሜት ቶሎ ዝግ ያለ ስለሆነ የመጎዳት ነገሩ ለእነሱ ሊብስ ስለሚችል፣ እናም በአጠቃላይ በፍቅር ያስተካክሉት፣ ይዋደዱ፣ ጊዜ ይሰጣጡ፣ ጥፋት ካለ ይቅርታ ይጠያየቁ፣ ሞራላቸውን ክብራቸውን ይጠባበቁ፣ አችልም አችም የሚባባል አሉታዊ ንግግሮች ይጠንቀቁ፣ መዋደዳቸውን በቃላት በስጦታ ጊዜ በመስጠት ይግለጡ። ይሄ ሁሉ በትክክል በፍቅር በመዋደድ በተግባር ልምምድ መጣጣም እንደሚመጣ እርግጠኛ ይሆኑ። ችግሩን አያካብዱ፣ ለመፍትሄ ይዘጋጁ። እንደሚስተካከል በማመን በምክክር በፍቅር በሰላማዊ ግንኙነት ነገሮችን ያስተካክሉ የሚል መልእክት አለኝ። በጣም ጥሩ መጋቢያ ላፍ ስለመከሩን ስላስተማሩን ቃልዎት ያሰማልን፣ እጅግ ከልብ እናመሰግናለን። ውድ ተመልካቾቻችን እንግዲህ በሩካቤ ያለመጣጠም ችግርና በመፍትሄው ላይ ውይይት አድርገናል። እጅግ ጥልቅ የሆነ ትምህርት እንደምታገኙበትም ሙሉ እምነት አለን። በቀጣይም በሌላ ሀሳብና በሌላ ርዕስ እስከምንገናኝ ድረስ ቸር ይቆየን። እንግዲህ ፕሮግራሙን ከወደዳችሁት
እንደዚህ አይነት ሐሳቦች ደግሞ በየቤቱ የሁሉን ችግር የሚያንቋቁ ሐሳቦችም ስለሆኑ ጥያቄ ያላችሁ ታሪክ ያላችሁ በዚህ ጉዳይ ላይ በሶስት ውስጥ ያላችሁ ካላችሁ ደግሞ ጥያቄዎቻችሁን አስቀምጡልን እኛ ደግሞ ከዚህ መፍትሄውንና ትምርቱን ወደ እናንተ እናደርሳለን ስለነበረን ቆይታ ሁሉ እግዚአብሔር ተመሰገነ ይሁን በሌላ ሐሳብ በሌላ ርዕስ እስከምንገናኝ ቸር ይቆየን በመንከር እንመካከር ውድ የመንከር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን ስብከተ ወንጌሎችን አዳዲስ ዑነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንከር ሚዲያ ታዳሚዎች ሰብስክራይብ ላይክ ሼር ማድረጋችሁን ለሰዎች ማጋራታችሁ አትተው። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይሄንንም የምታደርጉት ሰብስክራይብ ላይክ ሼር በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትግስት ስመጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጋለሁ እናንተም አድርጉ። መንፈሳዊ መዝሙሮችን መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት ማየት መስማት ከፈለጋችሁ በተለያየ ሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር